በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መዝሙረ ዳዊት 81 በቅንፍ 82 እግዚአብሔር በአማልክት ማህበር ቆመ፣ በአማልክት መካከል ይፈርዳል። እስከ መቼ ሐሰትን ትፈርዳላችሁ? እስከ መቼስ ለኃጢአተኞች ፊት ታደላላችሁ? ለድሆችና ለድሃ አደጎች ፍረዱ፣ ለችግረኛውና ለምስኪን ጽድቅን አድርጉ። ባህታዊውንና ችግረኛውንም አድን፣ ከኃጢአተኞችም እጅ አስጥሏቸው። አያውቁም አያስተውሉም፣ በጨለማ ውስጥ ይመላለሳሉ። የምድር መሰረቶች ሁሉ ተናወጡ። እኔ ግን አማልክት ናችሁ፣ ሁላችሁ የልዑል ልጆች ናችሁ። ነገር ግን እንደ ሰው ትሞታላችሁ፣ ካለቆቹም እንዳንዱ ትወድቃላችሁ አልኩ። አቤቱ ተነስ፣ በምድር ላይ ፍረድ፣ አንተ አሕዛብን ሁሉ ትወርሳለህና። መዝሙር 82 በቅንፍ 83 አቤቱ እንዳንተ ማን ነው? አቤቱ ዝም አትበል፣ ችልም አትበል። እነሆ ጠላቶችህ ጮኸዋልና፣ የሚጠሉህ ራሳቸውን አንስተዋልና። ሕዝብህን በምክር ሸነገሏቸው፣ በቅዱሳን ላይ ተማከሩ። ኑ ከሕዝብ እናጥፋቸው፣ ደግሞም የእስራኤል ስም አይታሰብ አሉ። አንድ ሆኖ በአንተ ላይ ተማከሩ። የአዶማውያን ድንኳኖች እስማኤላውያንም፣ ሞዓብም፣ አጋራውያንም፣ ጌባልም፣ አሞንም፣ አማሌቅም፣ ፍልስጤማውያንም ከጢሮስ ሰዎች ጋር በአንተ ላይ ቃል ኪዳን አደረጉ። አሦርም ከነሱ ጋር ተባበረ፣ ለሎጥ ልጆችም ረዳት ሆኗቸው። እንደ ምድያምና እንደ ሲሳራ በቄስም ወንዝ እንደ ያቤን አድርግባቸው። በእንዶርም ጠፉ፣ እንደ ምድርም ግድፍ ሆኑ። አለቆቻቸው እንደ ሐሊብና እንደ ዜብ፣ ታላላቆቻቸውም እንደ ዛብሄልና እንደ ስልማን አድርጋቸው። የእግዚአብሔርን መሠዊያ እንወርሳለን የሚሉትን አምላኬ ሆይ እንደ ትቢያ በንፋስ ፊትም እንደ ገለባ አድርጋቸው። እሳት ዱር እንደሚያቃጥል ነበልባልም ተራሮችን እንደሚያነድ እንዲሁ በቁጣ አሳዳቸው፣ በመቅሰፍትም አስደንግጣቸው። ፊታቸው አሳር ሙላው። አቤቱ ስምህን ይፈልጋሉ ይፈሩ፣ ለዘላለም ይታወኩ፣ ይጎስቁሉ፣ ይጥፉ። ስምህ እግዚአብሔር እንደሆነ በምድር ላይ አንተ ብቻ ልዑል እንደሆንክ ይወቁ። መዝሙር 83 በቅንፍ 84 የሰራዊት አምላክ ሆይ ማደሪያዎችህ የተወደዱ ናቸው። ነፍሴ እግዚአብሔርን ግቢዎች ትወዳለች፣ ትናፍቅማለች። አቤቱ ሥጋዬም በሕያው አምላክ ደስ ተሰኘ። ርግብ ለእርሷ ቤት አገኘች፣ ዋልያም ጫጩቶቿን የምታኖርበት ቤት አገኘች። የሰራዊት አምላክ ንጉሴም አምላኬ ሆይ እርሱ መሠዊያህ ነው። በቤቱ የሚኖሩ የተመሰገኑ ናቸው፣ ለዓለምና ለዘላለም ያመሰግኑሃል። አቤቱ እርዳታው ከአንተ ዘንድ ይሆንለት፣ በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። በልቅሶ ሸለቆ ውስጥ በተሰራ ስፍራ የሕግ መምህር በረከትን ይሰጣልና። ከኃይል ወደ ኃይል ይሄዳሉ። የአማልክት አምላክ በጽዮን ይታያል። የሰራዊት አምላክ አቤቱ ጸሎቴን ስማ። የያዕቆብ አምላክ ሆይ አድምጥ። አቤቱ መታመናችን እይልን፣ ወደ መሲህም ፊት ተመልከት። ከአላፍ ይልቅ በግቢዎችህ አንድ ቀን ትሻላለች። በኃጢአት ድንኳን ከመቀመጥ ይልቅ በእግዚአብሔር ቤት ደጅ እጣል ዘንድ መረጡ። እግዚአብሔር አምላክ ምሕረትን እውነትን ስለወደደ ሞገስንና ክብርን ይሰጣል። እግዚአብሔር በቅንነት የሚሄዱትን ከአማልክት ጋር አያሳጣቸውም፣ ከመልካም ነገር አያሳጣቸውም። የሰራዊት አምላክ ሆይ በአንተ የታመነ ሰው ምስጉን ነው። መዝሙር 84 በቅንፍ 85 አቤቱ ለምድር ሞገስን አደረግ፣ ያዕቆብ አምላክም ያዕቆብንም ምርኮ መለስህ። የሕዝብንም ኃጢአት አስቀረህ፣ ኃጢአታቸውን ሁሉ ከደንህ፣ መዓትን ሁሉ አስወገድህ። በቁጣ መቅተፍ ተመለስህ። የመድኃኒታችን አምላክ ሆይ መልሰን፣ ቁጣህንም ከኛ መልስ። በውኑ ለዘላለም ትቆጣለህን? ቁጣህንስ ሌሊት ልታስረዝማለህን? አቤቱ ትመለሳለህ፣ ታድነንም አለህ። ሕዝብም በአንተ ደስ ይላቸዋል። አቤቱ ምሕረትን አሳየን፣ አቤቱ መድኃኒትንም ስጠን። እግዚአብሔር አምላክ የሚናገረውን አሰማለሁ። ሰላምን
ለሕዝቡና ለቅዱሳኑ ልባቸው ደርሱ ለሚመለስ ይናገራልና። ነገር ግን ክብር በምድራችን ያድር ዘንድ ማዳኑን ለሚፈሩት ቅርብ ነው። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። እውነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተች። እግዚአብሔር በጎ ነገር ይሰጣል፣ ምድራችንም ፍሬን ትሰጣለች። ጻድቃን በፊቱ ይሄዳሉ፣ ፍለጋውን በመንገድ ውስጥ ይኖራል። መዝሙር 85 በቅንፍ 86 አቤቱ ጆሮህ ወደ እኔ አዘንብለህ አድምጠኝ፣ ችግረኛና ምስኪን ነኝና ቅዱስ ነኝና ነፍሴን ጠብቅ። አምላኬ ሆይ አንተን የታመነውን ባሪያህን አድነው። አቤቱ ቀኑ ሁሉ ወደ አንተ ጮኻለሁ፣ ማረኝ። የባሪያህን ነፍስ ደስ አሰኛት። አቤቱ ነፍሴን ወደ አንተ አነሳለሁ። አቤቱ አንተ መሐሪና ይቅር ባይ ነህና ምሕረትን ለሚጠሩ ሁሉ ብዙ ነውና። ጸሎቴን አድምጥ፣ የልመናዬንም ድምፅ ስማ። ትመልስልኛለህና በመከራዬ ቀን ወደ አንተ እጠራለሁ። አቤቱ ከአማልክት የሚመስልህ የለም፣ እንደ ስራህም ያለ የለም። ያደረሃቸው አሕዛብ ሁሉ ይመጣሉ፣ አቤቱ በፊት ይሰግዳሉ፣ ስምህን ያከብራሉ። አንተ ድንቅ የምታደርግ አንተ ታላቅ ነህና፣ አንተ ብቻህን ታላቅ አምላክ ነህና። አቤቱ መንገድህን ምራኝ፣ በእውነትም እሄዳለሁ። ስምህን ለመፍራት ልቤ ደስ ይለዋል። አቤቱ አምላኬ በልቤ ሁሉ አመሰግንሃለሁ፣ ለዘላለም ስምን አከብራለሁ። ምሕረትህ በእኔ ላይ ታላቅ ናትና፣ ነፍሴም ከታችኛዋ ሲኦል አድነሃታልና። አቤቱ አመፀኞች በእኔ ላይ ተነስተዋል፣ የክፎች ማህበር ነፍሴን ፈለጓት፣ በፊታቸውም አላደረጉህም። አቤቱ አንተ ግን መሐሪና ርኅሩህ አምላክ ነህ። መዓትህ የራቀ ምሕረትም እውነትም የበዛ ነው። ወደ እኔ ተመልከት፣ ማረኝ። ለባሪያህ ኃይልን ስጥ፣ የሴት ባሪያህንም እጅ አድን። ምልክትንም ለመልካም ከኔ ጋር አድርግ። የሚጠሉኝ ይዩ ይፈሩም። አቤቱ አንተ ረድተህናልና አጥንተህናልምና። መዝሙር 86 በቅንፍ 87 መሰረቶቹ የተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮን ደጆች ይወዳቸዋል። የእግዚአብሔር አገር ሆይ በአንቺ የከበረ ነገር ይባላል። የሚያውቁኝ ረዓብና ባቢሎን አስባቸው። እነሆ ፍልስጤማውያን ጢሮስም የኢትዮጵያም ሕዝብ እነዚህ በዚያ ተወለዱ። ሰው ጽዮንን እናታችን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱ ልዑል መሰረታት። እግዚአብሔር ለሕዝቡ በውስጧም ለተወለዱት ታላቆቿ በመጽሐፍ ይነግራቸዋል። በአንቺ የሚኖሩ ሁሉ ደስ ይላቸዋል። መዝሙር 87 በቅንፍ 88 አቤቱ የመድኃኒት አምላክ በቀን በሌሊት በፊትህ ጮህ። ጸሎቴ ወደ ፊትህ ትግባ፣ ጆሮ ወደ ጭንቀቴ አዘንብል። ነፍሴ መከራን ጠግባለችና ሕይወቴም ወደ ሲኦል ቀርባለችና ወደ ጉድጓድ ከሚሄዱ ጋር ተቆጠርኩ። ረዳት እንደሌለው ሰው ሆንኩ። ለዘላለም እንደማታስባቸው እንደተገደሉ በመቃብር ውስጥ እንደተጣሉ በሙታን ውስጥ እንዳሉ የተጣልሁ ሆንኩ። እነርሱም ከእጅህ ተለዩ። በጨለማና በሞት ጥላ ውስጥ በታችኛው ጉድጓድ አስቀመጥኸኝ። በእኔ ላይ ቁጣህ ጠና፣ መቅሰፍትህም ሁሉ በእኔ ላይ አመጣ። የሚያውቁኝን ከኔ አራቅ። በእነርሱ ዘንድ ርኩስ አደረከኝ። ያዙኝ፣ መውጫም የለኝም። ዓይኖቼ በመከራ ፈዘዙ። አቤቱ ሁልጊዜ ወደ አንተ ጮኽሁ፣ እጆቼን ወደ አንተ ዘረጋሁ። በውኑ ለሙታን ተአምራትን ታደርጋለህን? የሞቱትስ ተነስተው ያመሰግኑሃልን? በመቃብር ውስጥ ቸርነትህን እውነትህንስ በጥፋት ስፍራ ይናገራሉን? ተአምራትን በጨለማ ጽድቅህንስ በመርሳት ምድር ትታወቃለችን? አቤቱ እኔ ግን ወደ አንተ ጮኽሁ፣ በጠዋት ጸሎቴ ወደፊትህ ትደርሳለች። አቤቱ ነፍሴን ለምን ትጥላለህ? ፊትህን ከኔ ለምን ትሰውራለህ? እኔ ከታናሽነቴ ችግረኛና ለሞት የቀረብኩ ነኝ። አንተ ከፍ ከፍ በል፣ እኔ ግን ተዋረድኩ፣ ተናቁ። መቅሰፍት በላይ አለፈ፣ ግርማህ አስደነገጠኝ። ሁልጊዜ እንደ ውሃ ከበቡኝ፣ በአንድነት ያዙኝ። ወዳጆቼና ባልንጀራዬን ዘመዶቼንም ከመከራ የተነሳ ከኔ አራቅ። መዝሙር 88 በቅንፍ 89 አቤቱ ምሕረትህ ለዘላለም እዘምራለሁ፣ እውነትህን ባፌ ለልጅ ልጅ እናገራለሁ። ምሕረትህ
ለዘላለም ይመሰረታታል ብለሃልና። እውነት በሰማይ ይጸናል። ከመረጡት ጋር ቃል ኪዳኔን አደረግሁ። ለባሪያዬ ለዳዊት ማልኩ። ዘርህን ለዘላለም አዘጋጃለሁ፣ ዙፋንን ለልጅ ልጅ እመሰርታለሁ። አቤቱ ሰማያት ታምራትን እውነትም ደግሞ በቅዱሳን ማህበር ያመሰግናሉ። እግዚአብሔርን በሰማይ የሚተካከለው ማን ነው? ከአማልክትስ ልጆች እግዚአብሔርን ማን ይመስለዋል? በቅዱሳን ምክር እግዚአብሔር ክቡር ነው፣ በዙሪያ ባሉ ሁሉ ታላቅና ግሩም ነው። አቤቱ የሰራዊት አምላክ እንዳንተ ያለ ማን ነው? አቤቱ አንተ ብርቱ ነህ፣ እውነትም ይከብሃል። የባህር ኃይል አንተን ትገዛለህ፣ የሞገዱን መናወጥ አንተ ዝም ታሰኘዋለህ። አንተ ትዕቢተኛውን እንደተገደለ አዋረድኸው፣ በኃይልህም ክንድ ጠላቶችን በተንሃቸው። ሰማያት ያንተ ናቸው፣ ምድርም ያንተ ናት። ዓለምንም በሞላው አንተ መሰረትህ፣ ሰሜንና ደቡብ አንተ ፈጠርህ። ታቦርን አርሞንኤልም በስምህ ደስ ይላቸዋል። ክንድም ከኃይል ጋር ነው። እጅ በረታች፣ ቀኝም ከፍ ከፍ አለች። የዙፋን መሰረት ጽድቅና ፍርድ ነው። ምሕረትና እውነት በፊትህ ይሄዳሉ። እልልታ የሚወቅስ ምስጉን ነው። አቤቱ በፊትህ ብርሃን ይሄዳሉ። የኃይላቸው ትምክህት ያንተ ነውና በስምህ ቀኑ ሁሉ ደስ ይላቸዋል። በጽድቅም ከፍ ከፍ ይላሉ። በሞገስም ቀንዳችን ከፍ ይላል። ረድኤታችን ከእግዚአብሔር ከንጉሳችን ከእስራኤል ቅዱስ ነውና። በዛን ጊዜ ለልጆች በራእይ ተናገርክ፣ እንዲህ አልክ፣ ረድኤት በኃይል ላይ አኖርኩ። ከሕዝቤ የተመረጠውን ከፍ ከፍ አደረግኩ። ባሪያዬን ዳዊትን አገኘሁ፣ ቅዱስ ዘይትም ቀባሁት። እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የአመፃ እጅም መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉት አዋረዳቸዋለሁ። እውነቴና ምሕረቴ ከእርሱ ጋር ነውና በስሜም ቅዱስ ቀንዱ ከፍ ከፍ ይላል። እጁ በባህር ላይ ቀኙን በወንዞች ላይ ያኖራሉ። እርሱ አባቴ አንተ ነህ፣ አምላኬ መድኃኒቴ መጠጊያዬ ይላል። እኔም በኩሬ አደርገዋለሁ። ከምድር ነገሥታትም ከፍ ያለ ነው። ለዘላለም ምሕረቴን ለእርሱ ይጠብቃለሁ፣ ኪዳኔንም በእርሱ ላይ የታመነ ነው። ዘሩም ለዓለምና ለዘላለም ዙፋኑም እንደ ሰማይ ዘመን አደርጋለሁ። ልጆቼ ግን ሕጌን ቢተዉ በፍርዴም ባይሄዱ ሥርዓቴን ቢያረክሱ ትእዛዜን ባይጠብቁ ኃጢአታቸውን በበትር በደላቸውንም በመቅሰፍት እጎበኛታለሁ። ምሕረቴን ግን ከእርሱ አላረቅም፣ በእውነቴም አልበድልም፣ ኪዳኔንም አላረክስም። ከከንፈሬ የወጣውንም አልለወጥም። ዳዊትን እንዳልከዳው አንድ ጊዜ በቅዱስነቴ ማልሁ። ዘሩ ለዘላለም ዙፋኑን በፊቱ እንደ ፀሐይ ይኖራል፣ ለዘላለም እንደ ጨረቃ ይጸናል። ምስክርነቱ በሰማይ የታመነ ነው። አንተ ግን ናቅኸው፣ ጣልኸው፣ መሲሕንም ጣልኸው። የባሪያህን ኪዳን አፈረስክ፣ መቅደሱንም ከምድር አረከስክ። ቅጥሩን ሁሉ ጣልክ፣ አምባዎቹን አጠፋ። መንገድ አላፊም ሁሉ ተናጠቀው፣ ለጎረቤቱ ስድብ ሆነ። የጠላቶቹም ቀኝ ከፍ ከፍ አደረግ፣ ጠላቶቹም ሁሉ ደስ አሰኘ። የሰይፍም ረድኤት መለሰ፣ በሰይፍ ውስጥ አልደገፍኸውም፣ ከንጽሕናውም ሻርኸው። ዙፋኑን በምድር ጣልህ፣ የዙፋኑን ዘመን አሳነስክ፣ በእፍረትም ሸፈንኸው። አቤቱ እስከ መቼ ለዘላለም ትመለሳለህ? እስከ መቼ ቁጣህ እንደ እሳት ይነዳል? ጉልበቴ ምንድን ነው? አስብ። በእውነቱ የሰው ልጅ ሁሉ በከንቱ ፈጠርኸውን? ሕያው ሆኖ የሚኖር ሞትንስ የማያይ ማን ነው? ነፍሱን በሲኦል እጅ የምታድን ማን ነው? ለዳዊት በእውነት የማልህ አቤቱ የቀድሞ ምሕረትህ ወዴት ነው? አቤቱ የባሪያዎችህን ስድብ ከብብቴ ብዙ አሕዛብን የተቀበልሁትን አቤቱ ጠላቶችህ የሰደቡትን የመሲሕን ዘመን የሰደቡትን አስብ። እግዚአብሔር ለዘላለም ይባረክ ይሁን። መዝሙር 89:90 አቤቱ አንተ ለትውልድ ሁሉ መጠጊያ ሆንህልን። ተራሮች ሳይወለዱ ምድርም ዓለም ሳይፈጠሩ ከዘላለም እስከ ለዘላለም ድረስ አንተ ነህ። ሰውን ወደ ሐሳራት መልሰው፣ የሰው ልጅ ሁሉ ተመለሱ ትላለህ። 1000 ዓመት በፊት እንዳለፈች እንደ ትናንት
ቀን እንደ ሌሊትም ትጋት ነውና። ዘመኖች የተናቁ ይሆናሉ። በማለዳ እንደ ሳር ያልፋል፣ ማልዶ ያብባል ያልፋልም፣ በሰርክም ይወድቃል ይደርቃል። እኛ በቁጣህ አልቀናልና በመዓትም ደነገጥን። የተሰወሩ ኃጢአታችንን በፊትህ ብርሃን፣ በደላችንን በፊት አስቀመጥህ። ዘመናችን ሁሉ አልፋልና እኛም በመዓትህ አልቀናል። ዘመኖቻችን እንደ ሸረሪት ድር ይሆናሉ። የዘመኖቻችን ዕድሜ 70 ዓመት ነው፣ ቢበረታም 80 ዓመት፣ ቢበዛ ግን ድካምና መከራ ነው። ከእኛ ቶሎ አልፏልና እኛም ደንግጠናል። የቁጣ ጽናት ማን ያውቃል? ከቁጣህ ግርማ የተነሳ አለቁ። በልብ ጥበብን እንድንማር ቀኝህም እንዲህ አስታውቀን። አቤቱ ተመለስ፣ እስከ መቼ ነው? ስለ ባሮችህ ተሟገት። በማለዳ ምሕረትን እንጠግባለን። በዘመናችን ሁሉ ደስ ይለናል፣ ሐሴትም እናደርጋለን። በመከራ ባሳየን ዘመን ፈንታ፣ ክፉን ባየንበት ዘመኖች ፈንታ ደስ ይለናል። ባሮችህንና ስራህን እይ፣ ልጆችህንም ምራ። የአምላካችን የእግዚአብሔር ብርሃን በላያችን ይሁን፣ የእጆቻችንም ስራ በላያችን አቅና። መዝሙር 90 በቅንፍ 91 በልዑል ማደሪያ የሚኖር በሰማይ አምላክ ጥላ ውስጥ ያድራል። እግዚአብሔር አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በላባዎቹም ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል፣ ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ 1000 በቀኝም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖች ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን ማጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድ ሁሉ ይጠብቁ ዘንድ መላእክቱ ስላንተ ያዛቸዋል። እግርህ በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ ዘንዶውንና አንበሳውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቀዋልና ሸሽገዋለሁ። ይጠራኛል እመልስለትም አለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ። ረጅም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ መንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ይቆየን።